የኦሮሚያ ብሔራዊ ክልላዊ መንግስት የበርካታ ሰው ሰራሽ ተፈጥሯዊ ባህላዊ ሃይማኖታዊና ጥንታዊ ቅርሶች ባለቤት ነው። የረፍት ቀናት ጉብኝቶን ከአዲስ አበባ ወደ ኦሮሚያ በአዳማ መስመር ካደረጉ ሃይቆችን ፍሎሃዎችን የዶር እንስሳትና የተለያዩ የመዝናኛ ስፍራዎችን እየጎበኙ ያርሲ ተራራዎች ብሔራዊ ፓርክ ላይ ደርሳሉ። ከተራራዎቹ መካከል ከአዲስ አበባ በቅርብ ርቀት ላይ በሚገኘው የዲራድል ፈቃር ፓርክ ብርቅዬ የዶር እንስሳትን ማየት የእግር ሽርሽር ማድረግ ወፎችን እየተመለከቱ መዝናናትና የቡድን ካምፕ መስርተው ምሽቱን ጭምር በመዝናናት የሚያሳልፉበት የካምፕ ስፍራ ተዘጋጅቶሎታል። የጉብኝት ፍላጎቶ የሃይቅ ላይ ጉዞና ጉብኝት ከሆነ ደግሞ ከስምጥ ሸለቆ ሃይቆች አንዱን የዝዋይን ወይም የደንበልን ሃይቅ ምርጫው በማድረግ መዝናናት ይችላሉ። በሃይቁ ላይ ከአምስት ያላነሱ ደሴቶችን አዋፋትንና ገዳማትን እያዩ የአካባቢውን ማህበረሰብ ባህልም ይቃኛሉ። በረፍት ቀኖ ወደ ኦሮሚያ በማቅናት ሰፊውን የክልሉን የቱሪዝም ሀብት ይጎብኙ፣ ይዝናኑ፣ ይደሰቱ። የኦሮሚያ ባህልና ቱሪዝም ቢሮ